ወይ የበላችሁ ወይ የጠጣችሁ ድንገት ትንካላችሁ እኔን የሚላችሁ ዙሪያ የሚከባችሁ ወገን አለላችሁ በሞቱ ላይ ቆሞ የሚያጎርሰኝ ወዳጅ ጎረቤት ናፍቆኛል ኢትዮጵያዊነት እኮ ግርም ይለኛል ታዲያ እንዳበሻ እንደ ኢትዮጵያውያን አይቶ ለማያውቀው አዛኝ ወገን ማን ነው አረ እነሱቴ እነሱናቴ እንኳን ለደማቸው ለወገኖቻቸው ለሌላውም ዓለም እንደዚህ ሆናቸው እንኳን ማርያም ማረችሽ ማርያም ጭንሽን ታሙቀው ማርያም በሽልም ታውጣሽ እንኳን ጾመ ልጓሙን ፈታላችሁ ይሄ ነው የኛ ባህል ይሄ ነው የኛ ሰላምታ የተሞላ በፍቅር ምንለው በደስታ የወል ቋንቋ መግባቢያችን ይሄ እኮ ነው የኛ ልማድ የኛነታችን መገለጫ የአንድነታችን ግማድ ኢትዮጵያዊነት እኮ ግርም ይለኛል አበሻነት እኮ ድንቅ ይለኛል ስሙልኝማ አበሻዊት እንግዳ መጣ ያመሻበት እንግዳ ታሳድራላችሁ ወይ ወይ ግቡ በሞቴ ግቡ ስንት ናችሁ ግቡ በሞቴ ለእናንተ ምን ጠፍቶ ሙሉ ነው ሊማቴ ጥጋብ ነው ማጀቴ ግራም ነፈሰ ቀን ይሄ ነው ባህሉ የምርጡ አበሻ ካፉ ነጥቆ የሚያበላው የሚሰጠው የሱን ድርሻ አበሻ እኮ ግርም ይለኛል ኢትዮጵያዊነት እኮ ድንቅ ይለኛል ዛሬ ለሚመጣው ለአዲሱ እንግዳ ካልጋ ወርዶ መሬት ፍራሽ ላይ ይተኛል ይገርመኛል ሂድስኩ ባበሻው ቤት ሂዱ ወይ የበላችሁ ወይ የጠጣችሁ ድንገት ትንካላችሁ እኔን የሚላችሁ ዙሪያ የሚከባችሁ ወገን አለላችሁ ሂዱ ባበሻው ቤት ሰላም ለዚህ ቤት ብላችሁ ግቡ ለእናንተ ለመቆም ሲጦፍ ግብግቡ አረኖር አረ ተቀመጡ አረብ እግዚአብሔር ተቀመጡ እናንተን ለማስቀመጥ ቤት የሚቀውጡ እቃ የሚገለብጡ ሞልተዋል ሀበሾች ኖር የሚሉ እነዛ ሀበሾች እነዛ ኢትዮጵያውያን ዛሬ የት ነው ያሉ ግን አሉ ከትልቅ ጀምረው ቆመው እጅ አስታጥበው በሞቴ እያሉ አንቀው የሚያበሉ እነዛ ቁብተኞች እነዛ ድርተኞች ዛሬ ሴት ነው ያሉ ኢትዮጵያዊነት እኮ ድንቅ ይለኛል ሀበሻነት እኮ ግርም ይለኛል ወድቀን ብንታይ እኔ ልዘርጋ መሽቶብን ካየ እደር እኔ ጋ ማዕዱ ቀርቦ ሊበላ ካለ እጅ ሊያስታጥብ ማን ጎንበስ አለ ኢትዮጵያዊ ነው ደጉ ሀበሻ ተሰብረ ቢያይ ጠጋኝ ወጌሻ እርቦህም መጣ ጠምቶህም መጣ አልበላም ብትል ቢበዛም ቁጣ መች ሰምቶ ሀበሻ መቼ ከቁብ ቆጥሮ ጥጋብህን ቢያይም ሆድህን ወጥሮ በሞቴ አይቀርም አንድ ጉሻ ወይኔ ሀበሻ አቡዬ አቡዬ እስኪ ሄል ብላ እንካ ብላ እትዬ ማሚቴ አልበላም ወይ አፈርሶን ስቀበር በጡቴ ስቀበር አፈርሶን ብዬ አልበላም አንተ ብላ እንዳንጣላ በለት አቡትዬ አስነካምች ነገር ጠጣት አይናል በእኔ እውነት የማሚቴ አልጠጣም ሆን አፈርሶን ስሞት ስቀበር ብዬ አልጠጣም አንተ ጠጣ ነገር አታምጣ ጥጥ በቃ ይሄ ነው አበሻ ምን ደግነት ምን ጥጋብ ቢሞላኝ ደግነቱን ሳየው ልቤን ይነካኛል የተዘጋው አፌ ይከፈትልኛል የጠገበው ሆዴ ቦታ ያገኝልኛል እንደው እንደ አበሻ እንደ ኢትዮጵያውያን ሞቱን እየጠራ የሚያበላ ወዳጅ የት ዓለም ይገኛል ያመኛል እውነት ያመኛል ታስበው ያመኛል በሞቴ የሚለኝ ልቀበር የሚለኝ አዛኝ ወገን ዘመድ እኔ አሁን ናፍቆኛል መወደድ ያምረኛል መደገፍ ያምረኛል ብጠግብም ያምረኛል ጉርሻውም ያምረኛል በሞቱ ላይ ቆሞ የሚያጎርሰኝ ወዳጅ ጎረቤት ናፍቆኛል ኢትዮጵያዊነት እኮ ግርም ይለኛል
ሀበሻነት ጉድንቅ ይለኛል። እናቴን እስኪ ስሟት። እናቴ ምስኪ ናት። እናቴ ወዴ ልትሄጂ ነው? ቡና ላፈላልሽ ነው። አልጠጣም ልሄድ ነው። ወዴት? ታች ሰፈር የወለደች የማርያም አራስ አለች። ሄጄ ልጠይቃት ታስኮንነኛለች። ሳንቋጥሬ ሄጄ አያታለሁ። አናቷን ቅቤ እቀባታለሁ። ስመለስ እጠጣለሁ። ታች ሰፈር የወለደች አራስ አለች። ሄጄ ልጠይቃት ታስኮንነኛለች። ኢትዮጵያዊነት ድንቅ ይለኛል። ልጨምርላችሁ እናቴን ስሟትማ። እትዬ ፀሐይ፣ እትዬ ፀሐይ! ወይ የጥሩዬ እናት እኮ ሞተች። ቱ አፈር ልብላ። የቷ ጥሩዬ? ልብ በሉ፣ ገና ጥሩዬን አላወቀቻትም እኮ። አፈር ልብላ። የቷ ጥሩዬ? ጥሩዬ ያቺ ከኛ ጋር የምታስቀድሰው፣ ኡፕ ያቺ ሰላምተኛ ሰው። አዎ ገጠር እኮ ቀብራ መጣች፣ እናቷን አጣች። አፈር ልብላ። ለቅሶ የት ነው? እዚሁ ነው። ሩቅ እኮ ነው ቀየዋ። አፈር ልብላ። ታዲያ ማን አለ የሚያውቃት? ደረት የሚያዳቃት? ባይተነሽ፣ በባይተነሽ ምን ዘመድ አላት? ባይተዋር ናታ። ነይ እንሂድ፣ ደረት እናዳቃታ። ለቀስተኛው መሀል ዘለው ይገባሉ። ጥሩዬን አቅፈዋት እየዬ ይላሉ። እምዬ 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 እናትዋ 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 ሰውነት የአካል ወገኔ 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 ይሏታል። ያሽሞንም ሙኗታል። ልብ በሉ ሟችቷን አያውቋትም። ከቋሚዋም ጋር ሰላምታ ብቻ ነው። ታዲያ እንደ አበሻ እንደ ኢትዮጵያውያን አይቶ ለማያውቀው አዛኝ ወገን ማን ነው? አረ እነሱቴ እነሱ እናቴ እንኳን ለደማቸው ለወገኖቻቸው ለሌላውም ዓለም እንደዚሁ ናቸው። አሁን ባለፈው አውሮፕላን ተከሰከሰ፣ መጥፎ ነገር ደረሰ። በዘር በሃይማኖት በፖለቲካ በእምነት በምንም የማይገናኙ ቀሩ፣ ካፈሩ ስር ቀሩ ከብናኙ። ዘመድ አዝማዳቸው መጣ፣ አፈሩን በትኖ እርሙን አወጣ። ግና ተመልሶ ሄደ፣ ቀን ከቀን ነጎደ። ግን አሉ አበሾቹ፣ ቁም ነገረኞቹ፣ ከልብ አዛኞቹ። ወድቀው የቀሩትን ፍጡራን እያሰቡ ሰልስት እያወጡ አርባ እያስቆረቡ ፍራሽ ላይ ተቀምጠው ይወዛወዛሉ። ነጠላ ዘቅዝቀው ነፍስ ይማር ይላሉ። ኧረ ኢትዮጵያዊነት ግርም ይለኛል። ኧረ ኢትዮጵያዊነት ድንቅ ይለኛል። በእርግጠኝነት ከዓለም ሕዝብ መሃል ከፍቶን ስንታይ እኔ ልከፋ፣ ሲያደናቅፈን እኔ ልደፋ። እስኪ ማን ይላል? ጀርመናዊ ነው አሜሪካዊው? አንድ ብቻ ነው፣ ያም ኢትዮጵያዊው። ክብር ለአንድ እናት ልጆች። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ